የንጉሱ ልጆች የመጨረሻው ቃል ጠላቴ ልንገር ጠላቴ ልምከር መሰላ ጎራዴ ወንድሜን ስታርደው ፊቱን አስተዋልኩት ተገረም ተመልከት ወንድሜ ፊት ላይ ብዙ ጽሑፍ ነበር አንተ ያላስተዋልከው እኔ ያነበብኩት እኔ ግን ልብ ያልኩት ባታውቀን ነው እንጂ ከዘመናት በፊት ከጊዜያት በፊት ያንተን የሚመስል ከንቱ ሐሳብ ይዘው ጠላቶች ሲወሩን ሐሳቡን በመናቅ መታረድ የመረጥ የንጉሥ ልጆች ነን ጠላቴ ልብ በል ይህን ቃል አስተውል ከዘመናት በፊት የሀገር ጠላት የሀገሬ ጠላት አንተን ያሸነፈ እኔ ድል ያረግኩት አንተን ያስገበረ ካሳ ያስከፈልኩት የሀገር ጠላት የሀገሬ ጠላት ጣሊያን የምንለው ሶላቶ ምንለው አንተን አስገብረው እኔን ሊሞክር ሲል ድንበሬን ሲያልፈው አያት ቅድመ አያቴ የጠላቶቹን ታንክ ሊማርክ የቻለው ይኸውና ዛሬ አንተኔን ለማረድ ቢያስከው ቢላ ነው የሚል ጽሑፍ ነበር ከሟቹ ወንድሜ ግንባር የተጻፈው ታውቀን ነው እንጂ ከዘመናት በፊት ያንተን የሚመስል ከንቱ ሐሳብ ይዘው ጠላቶች ሲወሩን ሐሳቡን በመናቅ መታረድ የመረጥ የንጉሥ ልጆች ነን ጠላቴ ልብ በል ይህን ቃል አስተውል ጠላቴ ልብ በል ይህን ቃል አስተውል ወንድሜን ለማረድ ቢላል ስትስል ሰማይ መጠን ያህል ልብ ውስጥ ቆብሃል ምክንያቱም በጀግናዎች አገር በጀግናዎች መንደር እጁን ለታሰረ እግሩን ለታሰረ እንኳንና ስለት ባንገቱ ላይ ሊዞር ቢንፈራገጥ እንኳ ቡጢም አይሞከር በጀግናዎች አገር በጀግናዎች መንደር እናም ታራጁ ወንድሜ ሰማይ መጠን ያህል አንተ ላይ የሳቀው ልብህ ቢገርመው ነው ባታውቀው ነው እንጂ ከዘመናት በፊት ያንተን የሚመስል ከንቱ ሐሳብ ይዘው ጠላቶች ሲወሩን በያዝከው ጎራዴ ታንክን የማረክን ደግሞም ሐሳቡን በመናቅ መታረድ የመረጥ የንጉሥ ልጆች ነን ጠላቴ ልብ በል ይህን ቃል አስተውል ጠላቴ ልብ በል ይህን ቃል አስተውል በሰላ ጎራዴ ወንድሜን ስቀላው ፊቱን አስተዋልኩት በሰላ ጎራዴ ወንድሜን ስትቀላው ፊቱን አስተዋልኩት ግንባሩን ልብ አልኩት ይገርማል ወንድሜ ፊት ላይ ብዙ ጽሑፍ ነበር አንተ ያላስተዋልከው እኔ ግን ልብ ያልኩት እኔ ያነበብኩት ባታየው ነው እንጂ ልቡ ተፍቶብሃል ባታየው ነው እንጂ ልቦናው ንቆሃል ምክንያት የልቡና ንቀት የልቦና ትፋት በእጆችሽ ከያዝከው ከሰላው ጎራዴ እጅጉን ይሰላል እጅጉን ይቀላል ሰባት ቦታ ያርዳል ከጀርባው መቆምህ እንደምን ጠቅመዋል እንጂ ፊትለፊቱ ቆመህ አይኑን ብታተኩር ግንባሩን ሲፈታ ግንባሩን ሲቋጥር በፍርሃት ምክንያት አንተ ትሞት ነበር ጠላቴ ሆይ ስማኝ እውነት እልሃለሁ ፊቱን ላለማየት ከጀርባው ስለቆምክ ያልሞትከው ለዚያ ባታነበን እንጂ ባታውቀን ነው እንጂ ከዘመናት በፊት ያንተን የሚመስል ከንቱ ሐሳብ ይዘው ደርቡሾች ሲወሩን ሐሳቡን ለማስጣል መታረድ የመረጥ የንጉሥ ልጆች ነን በያዝከው ቢላዋ ታንክን የማረክን የንጉሥ ልጆች ነን ጠላቴ ልብ በል ጠላቴ ልብ በል ይህን ቃል አስተውል ጠላቴ ነው ብለ በሰላ ጎራዴ ወንድሜን ስታርደው አንገቱን ስትቀላው እርሱ ሕያው ሆነ ያንተ ልብ ግና በጣም ተመዘነ ምክንያቱም በሟች የአገር ልማድ በሟች የጦር ልማድ በጀግናዎች ሀገር በጀግናዎች መንደር በምኒልክ ልማድ በቴዎድሮስ ልማድ በነበላይ ልማድ በዮሐንስ ልማድ በነገሥታት ልጆች በአገራቸው ልማድ የፈሪ ደንብ ነው ተማራኪን ማረድ ባታውቀን ነው እንጂ ያንተን የሚመስል ከንቱ ሐሳብ ይዘው ጠላቶች ሲወሩን ሐሳቡን በመናቅ መታረድ የመረጥን የንጉሥ ልጆች ነን በራብ የተፈተን በጦር የተፈተን ተፈትነን ያለፍ የንጉሥ ልጆች ነን
ጠላቴ ልብ በል ጠላቴ ልብ በል ይህን ቃል አስተውል በሰላ ቢላዋ የንጉሱን ልጆች አንገት ስትቀነጥስ ምናልባት ካያት እናቱ ስታለቅ በሰላ ጎራዴ የንጉሱን ልጆች አንገት ስትቀነጥስ ምናልባት ካየው ወንድሙ ሲያለቅስ በሰላ ቢላዋ የንጉሱን ልጆች አንገት ስትቀነጥስ ምናልባት ካያት እህቱ ስታለቅስ ድንገት ድንገት እንደው ድንገት የሀገሩ ልጆች አደባባይ ወጥተው ሲያነቡ ካየ ፈርተው እንዳይመስል ሰግተው እንዳይመስል ይልቅ ሁለት መስመር ግጥም ሚሉት ልንገር እናንት የሞታችሁ እንዴት ታደላችሁ እናንት የሞታችሁ እንዴት ከበራችሁ ከህይወታችሁ በላይ ከኑሯችሁ በላይ አማረ ሞታችሁ እኛ ከዚህ ሆነን አደባባይ ወጥተን ቅዱስን ባችንን ዘርግፈን የጣልነው ሌላ ምንም አይደል የእናንተን አይነት ሞት ስላልታደልን ነው እንዲያ ነው የሚሉት እንዲያ ነው የሚያነቡት ጠላት ሆይ ልብ በል ይህን ቃል አስተውል ጠላቴ ሆይ ስማኝ ይህን ቃል ልንገሪ ፈሪ ልቦናን ጥቂት ቢያክም እንደው ጀግኖች ወንድሞቼን ከመግደል በፊት ከማረድ በፊት ድምጻቸውን ሳትፈራ የመጨረሻን ቃል ተናገሩ ብትል እንዲህ ነበር ሚሉ እንዲህ ነው የሚያወጉ የመጨረሻን ቃል ተናገሩ ብትል እንዲህ ነበር ሚሉ ባታውቀን ነው እንጂ ባታነበን እንጂ ያንተን የሚመስል ከንቱ ሐሳብ ይዘው ጠላቶች ሲወሩን በጦር የተፈተን በራብ የተፈተን ስደት የፈተነን ተፈትነን ያለፍ ሐሳብህን ንቀን መታረድ የመረጥ መቀላት የመረጥ የንጉስ ልጆች ነን ባታነበው እንጂ ባታውቀው ነው እንጂ ከሟቾች ግንባር ላይ ተጽፎ የነበር የመጨረሻው ቃል እንደዚያ ነው የሚል ጠላቴ ልብ በል ይህን ቃል አስተውል ታረዱት መታሰቢያ ከኤፍሬም ሲ